መጎደል ብዙ የተበረዘ ነገር ቢኖርም የነቢዩ ዓለይሂ ሰላቱ ወሰላም በሰዓቱ ሲፋው አልተሰረዘም ነበር። አሁንም በ1960 ምናምን ውስጥ የተጻፈው መጽሐፍ ውስጥ አለ። አገላብጡና እዩ ከፈለጋችሁ። መውጁዱን ለኩም ተርጀመተ ፊ ሉገት ልአረቢያ ሽፍቱም። ለእነሱ አይን አለላቸው። ላ ዩብሲሩና ላ የረውን አላለም፣ ላ የንዙሩን አላለም፣ ይመለከታሉ ማለት ግን ዩብሲር የሚለውን በሰር የሚለውን አላ በሲረትን ይላል። አላ ዒልሚን ነው ገባችሁ። በእውቀት ባዘለ እይታ ማየት አይፈልጉም። ላ ዩብሲሩነ ቢሃ የሚለውን ቃል ተ አረበኛ ያ አላህ ወላሂ ረካ ነው ኮኛ ወላሂ ረክት ኮያል ነው። ቁርአኑም ያረካናል፣ ዲኑም ያረካናል። ያ አላህ ወይ በድሎት እኮ አሰቃየን። ያ አላህ አልሐምዱሊላህ ረቢል ዓለሚን ወላሂ ያ ረቢ ያ ረቢ አላህ ወላሂ ያ ረቢ ፈቅህና አላሁመ ፈቅህና ፊዲን ያ ረቢ እውቀትን ስጠን እንጂ ወላሂ ሰከረን እኮ ወላሂ በደስታ የደስታ ስክረት ታውቃላችሁ። ያ አላህ ወላሂ አላህ ምን አለ? ለሁም አዩኑ ላ ዩብሲሩነ ቢሃ ለነሱ አይን አለላቸው ግን መመልከት አይችሉም። በሰር የሚለውም በሌላ ቁርአን ላይ ምን አለ አላህ? ሁም ወመን ተበዑም አላ በሲረቲን አላ ዒልሚን ማለት ነው። በእውቀት ላይ በእውቀት ላይ ሽፍቱ በሲራ የሚለውን የእውቀት የሆነ መመልከትን መመልከት አይችሉም ማለት ነው። እንግዲህ ላ ዩብሲሩነ ቢሃ ሲል ማለት ነው አላህ ወላሂ ቁርአን እኮ ብንትረዳው ብንተረጉመው እንሻአላህ እየለፋን ወላሂ አላህ ይፈቀን። እኔ እንዳልኳቸው ከዚህ በፊት በሐዲትና በቁርአን ዙሪያ ነው ጥናቴ ማለት ነው። ቁርአን ቢልቁርአን ቁርአን በቁርአን መፈሰር፣ ቁርአንን በሐዲት መፈሰር፣ ቁርአንን በዑለማዎች መፈሰር፣ ቁርአንን በሉገት ልዓረቢያ ከዛዝ ተአዊሉ ልቁርአን እያወጣን በቁርአን ማምጣት ሀዛ ሁወ ሽፍቱ። አላህ ምን አለ? ወለሁም አዕዩኑን ላ ዩብሲሩነ ቢሃ ለእነሱ ዓይን አላቸው መመልከት አይችሉም። ያሉ እኮ ያሉ እንደዚ አፈጠው ምናምን ያሉ ትላልቅ አይን ያለላቸው ሰዎች አላያችሁም? ይመለከታሉ ያሉ ግን አላህ በሰር የሚለውን እዚህ ጋር መጣ። ላ ዩብሲሩነ ቢሃ አላ በሲረትን ይላል። አላ ዒልሚን እውቀትን ያዘለችን መመልከትን መመልከት አይችሉም አለ አላህ። ወለሁም አዛኑን ላ የስመዑነ ቢሃ ለእነሱም ጆሮ አለላቸው ግን መስማት አይችሉም። መስማት አይችሉም። ሐቅን መስማት መቀበል አይፈልጉም። ጆሮ ዳባይን ይላሉ። ወለሁም ቁሉቡን ላ የፍቀሁነ ቢሃ ሱብሓነላህ ለእነሱ ልቦና አለላችሁ ግን ማስተንተን አይችሉም ይላል አላህ። ማስተንተን አይችሉም። ሰጣቸው። የሁዳዎች እንዳልኳቸው መዲና ውስጥ የሚኖሩት እውቀት አላቸው። የመዲና አንሳሮች ደግሞ ብዙም አይደሉም። ገባችሁ አደለ? ለመሀይማኞች እውቀቱን አስተማሯቸው። ወደዚች ከተማ ነው ተሰዶ የሚወጣው። ነቢዩ ዓለይሂ ሰላቱ ወሰላም ተሰዶ የሚመጣው ወደዚች ከተማ ነው። ያ ነቢይ ሲመጣ ደግሞ እናንተን እኛ እሱን ተከትለን እናሳዳችኋለን፣ እንጨፈጭፋችኋለን እያሉ ነበረ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ተሰዶ ሲመጡ ምን ተከሰተ? ምን ሆነ? ምን ተከሰተ? ምን ሆነ? ሀይበቲ እምቢ አሉ። የሁዳዎች አንቀበልም አለ። የመዲና ሰዎች ያንን እስልምና ቶሎ እንዲቀበሉ ምክንያት የሆኗቸው የሁዳዎች ናቸው። ለማኝማኞች አስተማሯቸው፣ እራሳቸው ግን አልተጠቀሙበትም። ለምን? ሐሰደ ሚን ዒንዲ አንፉሲሂም ከራሳቸው የሆነ ምቀኝነት ሕዝድና በዚህ መልኩ ከራሳችን ውስጥ ማውጣት አለብን። ማሻ አላህ በሉ። የሆነ መልካም ነገር ስናይ ያ ነገር እንዲወገድ ከወንድሞቻችን ከእህቶቻችን ላይ አንፈልግ። ወላሂ መድኃኒት የለውም። ደግሞ ምቀኝነት መድኃኒት የለውም። ወላሂ መድኃኒት የሚባል ነገር መድኃኒቱ ምንድን ነው? ያንን ነገር መተው ብቻ ለብቻ ነው። የሕዝድና የምቀኝነት መድኃኒት ሕዝድናውን መተው ነው። እህቶቼ ወንድሞቼ ኑሩልኝ፣ ክበሩልኝ። እሺ ከሪያ ዋይ የኔ ሰልማን አልፋሪሲ እናት አላህ ልክ እንደ ሰልማን አልፋሪሲ ያደርግልሽ። ወላሂ ያንን ሁሉ ዋጋ ከፍሎ ያንን ሁላ ገንዘብ ስትቶ ያንን ሁላ ስልጣን ትቶ ያንን ከስምንት ያላነሰ ስደትን ተሰዶ በባህሪያነት ተሽጦ ነቢዩ ዓለይሂ ሰላቱ ወሰላም ያገኘ ሰው ነው ሰልማን አልፋሪሲ ማለት። መጁሲያ ነበሩ፣ እሳት አምላኪዎች ነበሩ። የመጀመሪያውንም የመጨረሻውን እውቀት የተሰጠው ሰው ነው ሰልማን አልፋሪሲ ማለት። የአህለል ኪታቦችንም እውቀት የተሰጠ የኛ ነቢዩ ዓለይሂ ሰላቱ ወሰላምንም እውቀት የቁርአን ሐዲስ የተሰጠ ከዛም አልፎሳ የአህለል በይት መሆን የቻለ ሰው ነው። አላህ እንደነሱ ያደርግልሽ ያንቺ ልጅሽን ማለት ነው። እና ሕዝድናን ከውስጣችን ማውጣት መቻል አለብን። ሼክ መሐመድ ባረከላሁ ለከ አኺ፣ እናውጣ ይህን ቁርአን እንያዘው። ነቢዩ ዓለይሂ ሰላቱ ወሰላም ግን ሁለት ነገርን ሕዝድናን በዚህ መልኩ አየን። እንግዲህ ሁለት ነገርን ግን ላ ሐሰደ ኢላ ፊ ልኢትነተይን ያሉ በሁለት ነገር ውስጥ እንጂ ምቀኝነት የለም። ወረጁሉን አታሁ ላሁ ማለን ዩሰሊጡሁ ዐለ ከትፊ ዐለ ልሐቅ አሉ
አንድ ግለሰብ አላሁ ስብሓነሁ ወተዓላ ገንዘብ ሰጥቶት ያንን ገንዘብ ደግሞ በመልካም ነገር ላይ ያወጣው ስብሓነላህ፣ በመልካም ነገር ላይ ያወጣው በአላህ ሐቅ ላይ የሆኑ የተቸገሩ ሰዎች አሉ ሲባል የለም ቼክ ነው ይሄ ከኪስ አውጥቶ የሚሰጠው ብር አይደለም። ወላሂ ጻፍ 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 ያደርጋል ብዙ ዜሮዎችን የበዙበትን የሆነ ከአንድ በኋላ 6 ዜሮዎች፣ ከአንድ በኋላ 9 ዜሮዎች፣ ከአንድ በኋላ 12 ዜሮዎችን የበዙበትን ጻፍ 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 አርጎቶ የሚሰጥ እንካሂድ የምን እኔ እያለው ኡመተ ሙሐመድ እያለ እንዴት አንድ ሙስሊም ይጎዳል? ኡመተ ሙሐመድ እያለ አንድ ሰው እንዴት የሚበላው የሚጠጣው ነገር ያጣል? ወላሂ መሆን የለበትም እኮ ኡመተ ሙሐመድ እያለ እንዴት ሰው የሚተኛበት ቤት ያጣል? ለዚች 60 ዓመትና 70 ዓመት ለማትሞላ እድሜ ሱብሃንአላህ። ከኛ በፊት የነበሩ ህዝቦች እኮ 1000 ዓመት ሱብሃንአላህ እድሜያቸው 1000 ዓመት 700 ዓመት 500 ዓመት አንድ እናት ልጇ በ500 ዓመት ሞቶባት ታለቅሳለች። ምን ብላ ነው እንደምታለቅስ ታለቅሳለች? ልጄ በልጅነት ሞተብኝ ብላ ነው የምታለቅሰው። ልጄ በልጅነት ገና በ500 ዓመት ሞተብኝ ብላ ታለቅሳለች። ከዛ አንድ ደግ ሰው ነበረ፣ ነቢይ ነው የሚላሉ። ያ አመታ አንቺ የአላህ ባሪያ ወይ ታገሺ፣ ትግስት አድርጊ፣ ትግስት አድርጊ። ለምን ገና ህዝቦች ይመጣሉ። ሱብሃነላህ ክብር ሊከርያዬ፣ ህዝቦች ይመጣሉ። ወይም ዘመን አልአኺር ላይ እድሜያቸው ከስልሳ ከሰባ ዓመት የሚያልፉ ህዝቦች ይመጣሉ እና ያንቺ ልጅ 500 ዓመት በመኖሩ አላህ ልታመሰግኝ ይገባሉ። እችን ብቻ የሚኖሩ ህዝቦች ይመጣሉ እንዴ? አዎ ይመጣሉ። ከዛስ ይህን ከሆነማ እታገሳለሁኝ፣ ልጄ በብዙ እድሜ ዓመት ኑሮልኛል ብዬ እታገሳለሁ ብላ ከእንደገና ሶብር ማድረግ። እሷ እድሜዋ 700 ዓመት ነበር ይባላል ሴትዮዋ። ሱብሃነላህ ሹፍቱም ለዚች 60 ዓመት ለሰባ ዓመት ለማትወደ እድሜ አላሁ ስብሓነሁ ወተዓላ እነዛ ሰዎችን 1000 ዓመት ነቢዩ ለኑህ ዓለይሂ ሰላም እንሻአላህ ታሪኮ ላይ እንመጣበታለን። በደዕዋ ዓመት ወለቢተ ፊህም አልፈ ሰነቲን ኢላ 50 ዓመ ይላል ሱረቱ ልአንከብ ውስጥ። 950 ዓመት የዳዕዋ ዕድሜ ብቻ ነው። ከዛ በኋላ ነቢያቶች በሙሉ ደግሞ ስንት ዓመት ሲሞላቸው ነው ነቢይ ሩሱልነት የተሰጣቸው? 40 ዓመት ነው። 990 ዓመት ኖረ። ከዛ በኋላ ደግሞ ከማዕበሉ በኋላ ስንት ዓመት ኖረ ነቢዩ ለኑህ ዓለይሂ ሰላም? 350 ዓመት 350 ዓመት ነው የኖረው። ደምሩ እንግዲህ 1340 ዓመት ኑሯል ማለት ነው ነቢዩ ለኑህ ዓለይሂ ሰላም። ايه والله الحياه قصيره جدا جدا والله جدا قال الله እቺኛ ሀያታችን በረካ አደረገልን። ሹፍቱማ ለሰዎች እድሜ ያረዘመላቸው ከኛ በፊት የነበሩ ህዝቦችን እድሜ ያረዘመላቸው በዛው ሴት ተጠቀመበት የኛን ደግሞ ሀያታችን ትንሽ አረገውና ነገራቶችን ያበዛልናል። አንድ ኸይር ስንሰራ በአስር ያባዛልናል። አንድ ቀን አንድ ሌሊት የለችም ኸይሩ ሚን አልፍ ሻህር የሆነች ሌሊት የለችም ወይ አሂበቲ? አለች። እየመጣ ነው ረመዳን ለወደፊት። ያችን ቀን ስንቶቻችን ነው ከዚህ በፊት ያለፉትን ብዙ ረመዳኖችን በምን አይነት መልኩ ነው ያሳለፍ ነው? ተኝተን ነው ወላ ተጠቅመንበት ነው? እህቶቼ ወንድሞቼ፣ ተጠቅመን ነው ወላ ተኝተን ነው ያሳለፍንበት? መባ ያለፉ አልፏል። እንግዲህ ያን የውመል ቂያማ ብቻ እንጠብቀው። አሁን ያለው ወደፊት ብቻ ነው። እየመጣ ያለው ረመዳን ከዚህ በፊት እንዳሳለፍ ነው የምናሳልፈው? አላሁመ በሊግና ረመዳን፣ አላህ ረመዳን ያድርሰን። አላሁመ ባሪክ ለና ፊ ረጀቢ ወሻዕባን ወበሊግና ረመዳን። ያ አላህ ያ ረቢ አላህ አላህ ረጀብና ሻዕባን ይባርክልና ረመዳን ደርሰው ከሚጠቀሙ ሰዎች አላህ ያድርገን። ሰሓበት ልኪራም ረመዳን ከመምጣቱ በፊት 6 ወር አላሁመ በሊግና እያሉ ዱዓ ያደረገ ነበር። ከዛ በኋላ ረመዳን ካለፈ ደግሞ ለ6 ወር አላህ ወይ ረመዳናችን ተቀበለን። በዛ መልኩ እያሳለፉ እኮ ነው ሱብሃንአላህ፣ በዛ መልኩ እያሳለፉ አብዛኛውን የረመዳን ወሮችን በጂሃድ ላይ ነው የሚያሳልፉት። ወላሂ የውሙል ፍርቋን የውሙን ተፈረቀ ቢህ ልሐቅ ወልባጢል ስንተኛ ወር ላይ ነበረ? ረመዳን ውስጥ ለውስጥ ነበረ። ረመዳን ውስጥ እኮ ያ አዩሃ ለዚነ አመኑ ተቁላህ ወልተንዙር ነፍሱን قدمت لغد واتقوا الله إن الله خبير بما تعملون ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون لا يستوي
أصحاب النار وأصحاب الجنة أصحاب الجنة هم الفائزون.